ወንድሜ ወይ ትንሽ ዋቴ፣ መቅዲ ለምንድን ነው ያመሸችው? ከሰው ጋር ቀጠሮ አለኝ ስትል ነበር። ምናልባት እንግዲህ አስመሽቷት ይሆናል። ቶሎ ብንመጣ ግን ጥሩ ነው። ፓ ወገኛ፣ አሁን እሷ ብትኖር በሰላምና በፍቅር የምትጮቷት መስይም። እቺ መጎነታትና የምትደባደቧት ነገር ስለቀረችብሽ ነው እንደዚህ የሚያደርግሽ። ይሻላል እንግዲህ ከነቃብኝ ምን ይደረጋል። ወገኛ ቢያውን ግቢ እናተኝ በጧት ስለምትነሽ ግቢ። እንዴ ነይ ሳሚኝ እንጂ። ዋ ቻው። ፈጣሪው የባከን አሁን እንኳን በቃ በለኝ። እስከ መቼ ከአንዱ ወደ ሌላው እየዘለልኩ እኖራለሁ? አምላኬ ሆይ፣ ከዚህ በኋላ ተሰብስቤ አግብቼ መኖር ነው የምፈልገው። ባህሬ እንዲስተካከል ባከን አንተ ወርዳኝ እባክህን አንተ ወርዳኝ አምላኬ ሆይ። የት ቆይተሽ ነው የመጣሽው? ተው እንጂ አንተ እኮ እንደዚህ ስትሆን አያምርብህም። የጠየኩሽን ብቻ መልሽልኝ። የት ነው ቆይተሽ የመጣሽው? የትም ማለቴ ከጓደኞቼ ጋር። እድል እንኳን ጠብቃሽ ጠብቃሽ ታዝባሽ ነው ገብታ የተኛችሁ። እና እሷ እንደዚህ ስላለሽ ነው አንተ እንደዚህ የምትለኝ? አይደለም ስላመሸሽ ነው። እሻውን እንዴት እንዲለቅህ ምን የመሰለ ራስ ሰርቼ ነው። ሽማበላ እንዴት እንደናፈከኝ ነው ጌታ አይደል? አዎ። ምን ነው አንተ አናፈኩም እንዴ? ምን ሆነሃል? አረ ፈታ በል። ያን ሁላ ሳቅና ጨዋታ ምን ወሰደው ነው? ወይንስ መምጣት አልነበረብኝም? አይ እንደዛ እንኳን አይደለም። ታዲያ ምንድን ነው የኔ ጌታ? ምን ሆነሃል የኔ ጌታ? ሰለቸኛ ሰለቸኝ። ብቸኝነቴን አሸንፋለሁ ብዬ ከብዙ ሴቶች ጋር ግንኙነት ነበረኝ። ከብዙ ሴቶች ጋር አንደኛዋ ትመጣለች፣ አንደኛዋ ትሄዳለች፣ አንደኛዋ ታለቅሳለች፣ አንደኛዋ በእኔ ታዝናለች። ሁሉንም ሳስቀይም ነው የኖርኩት። አሁን ግን ያ ሁሉ ህይወት በቃኝ። የተረጋጋና ሰከን ያለ ህይወት ነው መኖር የምፈልገው። አሀ፣ ታዲያ እኔ ከነዛ ሴቶች መዋል ነበርኩ ማለት ነው? አዎ አዎ፣ ባለጌና ወራዳ ሰው ነው። እሺ ማይረባ በቃ አሁንማ ጎረመሽ። ሁሉም ሰው ሊያያት የሚጓጓላት እንቡጥ አበባ እኮ ነው የመሰልሽ። እና ሁሉም ሰው እንዳይጓጓልኝ ከፈለግ ለምን እንደ እንቁላል ተንከባክባ አሳደግከኝ? ማንን ደስ ይበለው ተብሎ እንዲ እንደዚሁ እንዳማረብሽ ፍክት እንዳልሽ ኖር ይልኝ እንጂ ኔ ወደት እኮ
ግን አሁን አንድ ነገር እያሳሰበኝ ነው እትዬ። ምን ነው? ምን አሳሰበ? ይኸውልሽ፣ ይሄ እድሜሽ ለመጥፋትም ትክክለኛ ህይወት ለመኖርም ቀስ ብለሽ አስበሽ ተረጋግተሽ የምትወስኝበት ጊዜ ላይ ነው ያለሽ። አልገባኝም ግን ወንድሜ ምን እያልከኝ ነው? ይኸውልሽ ግዲ፣ እህትሽ ላይ የተፈጠረው ታሪክ አንቺ ላይ እንዲደገም በፍጹም አልፈልግም። ስለዚህ ጓደኛ ከመያዝሽ በፊት በደንብ መጠንቀቅ አለብሽ። በደንብ አረ ወንድሜ በጣም እያስጨነከኝ ነው። እኔ እኮ ከማንም ጋር ምንም አይነት ግንኙነት አልጀመርኩም። አውቃለሁ አውቃለሁ፣ እሱንማ በደንብ ነው የማውቀው። ግን ለጥንቃቄ ስለሚጠቅምሽ እህትሽ ላይ የደረሰባትን ታሪክ ሁሉንም ነገር እነግርሻለሁ። በጭራሽ አላምንም። አንተ ሁሌም እኔ የምወደውን ነገር አይዋጥልህም። ተዋጠልኝም አልተዋጠልኝም አንቺ ወደድሽው ነገር የመውደድ የጠላሽው ነገር ደግሞ የመጥላት ግዴታ አለብኝ። እኔ ደግሞ ይህን ልጅ ከሴት ጋር አየሁት ነው እያልኩሽ ያለሁት። ሁለታችንን ለማጣት የፈጠርከው የሐሰት ወሬ ነው እንጂ ግርማ መቼም እንደዚህ አያደርግም። እሺ፣ ማመን አለማመን ያንቺ ፋንታ ነው። የኔ ኃላፊነት ያየሁትን ነገር መናገር ነው። ነግሬሻለሁ፣ ጨርሻለሁ። Thank you.
ማነች? ኧረ እኔም በደንብ አላወኳትም። ቲያትር ግድልሽ ቲያትር ሆቴል እንደው ማክለግሪ እንደም ያንተ አልከረባርከ ክሩሙን እኮ ከሌላ ሴት ጋር ያውት ከሌላ ሴት ጋር ወደ ቤት ሲገባ በጣም ነው ያፈርኩት። በተለይ አንተ ላይ ማየት በጣም ነው ያፈርኩት። አይዞሽ አይዞሽ አትዘኝ። ዋናው ነገር በመካከላችሁ ምንም ነገር ሳይፈጠር ሁሉም ነገር በጊዜ ማውቅሽ ነው። ምን ነው በመካከላችሁ የተፈጠረ ነገር አለ እንዴ? አይ ምንም የተፈጠረ ነገር የለም። እኔንም አንቺንም ሁላችንንም ደብቃን ነበር። ለካሷ ቦዶዋ ጽንሱን ተሸክማ ነበር። ሰፋፊ ልብሶችን እየለበሰች ሸወደች። ከዛ ሁሉ ነገር ግን የከፈው ምግብ አልበላም እያለች ተደብቃ እየወጣች መጠጥ መጠጣት ብቻ ሆነ ስራዋ። አንቺም እንደምታውቂው ስትወልድ ዶክተሮቹ ህይወቷን ሊያተርፉላት አልቻሉም። እድል የለኛ ሰታ እሷ ግን አረፈች። ይህንን ሁሉ ነገር የምነግርሽ ምንም ነገር ከማድረግሽ በፊት ነገሮችን አስበሽና ተጠንቀሽ እንድታደርጊያቸው ስለምፈልግ ነው። እኔ ከመንገርና ነገሮችን ከማሳየት በዘለለ ሌላ ምንም ላደርግልሽ የምችለው ነገር የለም። እሺ ወንድሜ፣ ደሞ አላሳፍረህም። ፕሮሚስ? አዎ ፕሮሚስ። እሺ እና አሁን እድልን ሄጄ ላምጣት ወይስ አንቺ ተመጫታለሽ? አረ ወንድሜ እኔ እያለሁ ወንድሜ ለምንድን ነው መቻሉ? ስሪ ስላልፈለገ ነዋ። አረ በእናትሽ አታስቂ። ማለት ዳኒ እኔ መቶ መውሰድ ስላልፈለገ አንቺ እኔ መተሽ መውሰድሽ ነው? በጣም ያስቃል። ቆይ እኔ እህትሽ አይደለሁም እንዴ? ድላይት ገና እሱን እያሰብኩበት ነው። ምን ድሮ ምን ይልሽ? ጥፋተኛ ክብር አይወድልሽ።
አርቲስት አፍጥጦ ሲያይሽ የነበረው ልጅ የትሽዋል? አዎ፣ ምን ነው? አይ እኔ እንደማውቀው ከሆነ አርቲስት አይደለሽም ብዬ ነው። እና አርቲስትስ ባልሆን ቆንጆ አይደለሁ እንዴ? ቆንጆ አሳቀኝ ገንፎ ከምሳይ ተርፎ አልሽ ቀበሮ። በቃ እዚህ ከአንቺ ጋር ስውል ተራ ሰው አድርገሽኛል አይደለ? አሁን ያወራሽው በተቃራኒ ቢሆን ኖሮ ያስኬዳል። አንቺ ሙጢ ተነሽ እንዳልመታሽ። እኔም ይህንን ቁጭና የዩ ከምተኛ ተያስችኝ ወተኛ ያልወጠ ለአንድ ነገር ብቻ ነው ያስቆምኩሽ። ምን? በጣም ብዙ ሴቶች አውቃለሁ፣ አንቺ ግን በጣም ውቧና ቆንጆዋ ነሽ። አመሰግናለሁ። ካላስቸገርኩሽ መታወቅ ይቻላል? እሺ፣ ቅድስት ግሩም ይባላል። ወዴት እየሄድሽ ነው? ይሸልቻል ነው ቤቴ። አመሰግናለሁ። ኧረ እኔ ነኝ እንጂ ማመስገን ያለብኝ። እንዴት እንድሸኝሽ እድሉን ስለሰጠሽኝ ነው። ቀልደኛ ነህ እባክህ። በቃ እደውልልሻለሁ። እሺ እሺ፣ ደውልልኝ። ኦኬ። ፍቅረኛሽ ብቻ አይደለም ያፈቀረሽ ሰው ራሱ በጣም እድለኛ ነው። አልገባኝም። እንዴት? እባክሽን ምን እያወራው እንደሆነ አላውቅም። ውበትሽ ነው እያፈላሰፈኝ ያለው። ይህን ያክል እንዲ? እንደውም የፈጠረሽ ፈጣሪ ምን ነው አሳነስክባት ብሎ እንደሚወቅሰኝ እርግጠኛ ነኝ። ደራሲ ነገር ንልበል? ቃላቶች ትንሽ ጠጠር አሉብኝ። እስካሁን እንኳን አልነበርኩም። እርግጠኛ ነኝ ከዚህ በኋላ ግን እሆናለሁ። ለምን? እንዴ ደራሲዎች ግጥም የሚገጥሙለት ጽሁፍ የሚጽፉለት ውበት እንደዚህ አጠገቤ ሆኖ እያየው ደራሲ ካልሆንኩማ ምኑን ሰው ሆንኩት? ወገኛ ነገር ነው። ለማንኛውም ፍቅረኛ የለኝም። የምርሽ ነው? አዎ። ምን ነው? አይ ምንም። ስለዚህ ተስፋ አለ በኛ። ጸባይ ካለ
ምን? አረ ምን? ምንም ያው አንዳንድ ለውጦች ስለገረሙን እኮ ነው። አይደል እንዴ ድልዬ? የሆነ ለውጥ ማለ። ቆይ እኔ ውጭ ወጥቼ ስልክ እንኳን ማውራት አልችልም ማለት ነው? አረ ትቻለሽ የታለም እንዴ? በደንብ ነው የምትችይው። ግን ደግሞ እዚሁም ቁጭ ብለሽ ማውራት ትችይ ነበረ። አንዳንዴ እኮ ፕራይቬት የሚባል ነገር አለ። ፕራይቬት? እኔ እኮ ግርም የሚለኝ የዳኒ ሲሆን እሺ፣ ቆይ አንቺ ምን ገብቶሽ ነው እንደዚህ የምታሽሟጥጪው? እንዴ ተያት እንጂ። ምንም ህፃን ብትሆንም እኮ ስለዚህ ነገር ለማወቅ የሚከብዳት አይመስለኝም። አይደል እኮ ተይ፣ እነድር ነው ጠይቀን። አሁን ደግሞ ለአንቺ ጨርሳታለን አይደል? እንግዲህ ቤታችን ይችን ትመስላለች። በጣም ቆንጆ ቤት ነው ያላችሁ። አመሰግናለሁ የእኔ ፍቅር። ግን እንደዚህ አይነት ቤት ያለክ እንዴት እስካሁን ድረስ አላገባህም? ያው ስንፍና ነው። ስንፍና? አዎ ስንፍና። ኪድዬ፣ እኔ ከብዙ ሴቶች ጋር ግንኙነት ነበረኝ፣ በጣም ብዙ ሴቶች ጋር። ከዛም አንድ ቀን ሁሉም ነገር ከንቱ የከንቱ ከንቱ ነው ብዬ አሰብኩ። ዘፈጣሪ እባክህን ነገር አስተወኝ ብዬ ጸለይኩኝ። በቃ የኔ ምላት ማፈቅራት ምንከባከባት እሷም የምትወደኝ ሴት ስጠኝ አልኩት። እንደዚህ ብዬ ጸሎቴን ሳልጨርስ አንቺን አሳይ። አየሽ፣ አንቺ ማለት የጸሎቴ ውጤት ነሽ። በጣም ይገርማል። ፈጣሪ ሆይ እንደ እኔ በደል ሳይሆን እንደ ቸርነት ብዛት ኃጢአትና ጥፋቴን ሳትመለከት ቅድስትን ስለሰጠኸኝ አመሰግናሃለሁ። ከዚህም በኋላ ቃልህን ተላልፌ እንዳልበድልህ አንተ ከኔ ጋር ሁን፣ የፍቅር ግንኙነቴንም ጠብቅልኝ አምላኪ ሆይ። በሰላም ነው እንደዚህ የፈለግሽ? አዎ በሰላም ነው ወንድሜ። አንድ የምነግርህ ነገር ነበረኝ። ከአንቺ ምጣ ብዬን ያልጠየቅኩሽ እንጂ ስጠብቅ ነበር። እስካየሁትና እስከመረመርኩት ድረስ በጣም ጥሩ ሰው ነው እና ደግሞ የሚወደድ ልጅ ነው። እንደዚህ ለማለት ትንሽ የቸኮልሽ አይመስልሽም? ልቤ እንደዛ ይለኛል። ደስታሽ ደስታዬ ነው ኪድዬ። አመሰግናለሁ የእኔ ወንድሜ። ግን ግንኙነታችሁን አብሮ ለመቀበል አንድ ቅድመ ሁኔታ አለኝ። ምን ደግሞ? ግዴታ አይደለም፣ ግን እዚህ ቤት አምጥተሽ ብታስተዋውቂኝ በጣም ደስ ይለኛል። እኔ የምልሽ ምንድን ነው ግን ወንድምሽ፣ ጀስት የፍቅር ግንኙነት ጀመርን እንጂ ልንጋባ ነው አልነው እንዴ? ነው ብለሽው ነው? ያርና ያልኩት ፍቅር ያው ስጋት ውስጥ እንዳይገባ እና የኛም ግንኙነት ደግሞ ጥርጣሬ ውስጥ እንዲገባ ስለማልፈልግ ነው። እውነት ነው። ለነገሩ ለጨዋታው አነሳሁት እንጂ
እኔ አንቺ አይደለም ወንድሜን ተዋወቀውና እናትና አባቴን ከመቃብር ቀስቀሳቸውና ላስተዋውቅ ብትይኝ ራሱ እሺ ብዬ በጣም በደስታ ነው የምትዋወቀው። ግን ታውቃለህ? ምን ተወዳጅ እንደሆንክ እንዴ? ስማ መጠርጠሩስ? አቤት ጉራ! እንግዲህ ጉራህም አይቻልም። የአንቺ ፍቅረኛ ሆኜ እኮ ባልጎርር ነው የሚገርመው። እሱስ ልክ ነው። አቤት ጉራ! ቅድስት ባል ስታገኝ ያደሳችን አይደል? የሚያዋጣትን እሷ ታውቃለች። አሀ ከኛ እሱ በልጦባት ነው? እንደዛ ማለት ሳይሆን ረጅሙን የህይወቷን ጊዜ አግብታ ወልዳ እስከምታረጅ ድረስ ከእሱ ጋር ስለሆነ የምትኖረው ሁሉንም ነገር አይታና መርምራ ነው መግባት ያለባት። እሺ። ድሮ እኔም እኮ ህፃን እያለሁ አንተና ቅድስት እናትና አባቴ ነበር የምትመስለው። እኔም እኮ ስታድጊ ግራ እንዳትጋቢ፣ በዛ ላይ ደግሞ በልጅነትሽ ሁሉንም ነገር አውቀሽ እንድታድጊ ስለምፈልግ ነው ሁሉንም ነገር በጊዜ ነገርኩሽ። ያችን ጨዋታችን እንጫወት። አልፈራሁም እንዴ? ለምን እፈራለሁ? አይ ያው ቤተሰብ መተዋወቅ የሚያስፈራ ነገር ከሆነ ብዬ ነው። አዎ እሱማ ልክ ነሽ። ግን ወደ ቤተሰቦቼ እየሄድኩ አይነት ስሜት ነው እየተሰማኝ ያለው። እኔም እንደዛ እንዲሰማክ ነው የምፈልገው። ደግሞ ቤተሰቦቼን ስታውቃቸው በእርግጠኝነት ትወዳቸዋለህ። አዎ እኔም እንደዛ እንደሚሆን ተስፋ አደርጋለሁ። እና ቅድስት ከዚህ በኋላ ከኛ ጋር አትኖርም ማለት ነው? አየ ልጅ ነገር የሚጋቡ መስሎች ነው አይደለ? አሁን እኮ እኔ አስተዋውቂኝ ስላልኳት እኮ ነው ይዛው የምትመጣው። እና ከኛ ግን ለምን አይኖርም? እሱን እንግዲህ ሲመጣ ራሱን ትጠይቂዋለሽ። እንግዳው ለማየት ቸኩለሻል አይደል? እኔ ራሱ እንዴት እንደጓጓሁ። ይህንን ሰውዬ ከየት ነው ያገኘሽው? ይህንን አረመኔ ሰውዬ ከየት ነው ያመጣሽው? መልሽልኝ እንጂ። አረ ወንድሜ፣ ምንድን ነው እያስጨነቀኝ እኮ ነው። አረ እባክሽ፣ በጣም እያስጨነቅኩሽ ነው። ያደረግሽውን ነገር ብታቂ ኖሮ ያስገድልሽ ነበረ። አይደለም እንደዚህ መናገር አይገባሽም። ቆይ ምንድን ነው አልወደድከው? ካልወደድከው ንገረኝ። ይሄ ከመውረድና ካለመውረድ ጋር አይገናኝ። ቆይ ታዲያ ዝም ብለህ ነው እንዲህ እንደዚህ የምትሆነው? ዝም ብዬ እንደዚህ የምንገበገብ ይመስልሻል? ይኸውልሽ ቅድስት፣ ከዚህ በኋላ ይህን ልጅ ማግኘት አይደለም በአይምሮሽ ብታስቢው የኔና አንቺ መጨረሻችን ነው። ቆይ ግርማ ማን ነው? የትስ ነው የምታውቀው?
ለምንድን ነው ማትነግረኝ? ይኸውልሽ እህትሽ ላይ የተፈጸመውን ታሪክ መድገም ማትፈልጊ ከሆነ እኔ የምልሽን ብቻ አድርጊ። ትሰሚኛለሽ? ከዚህ በላይ በዚህ ጉዳይ ላይ ምንም ነገር ልነግርሽ አልችልም። ተጠንቀቂ። እድልዬ፣ ይህን ነገር አሁን ላይ አንቺ ማወቅሽ ምንም አይጠቅምሽም። አንድና አንድ ማወቅ ያለብሽ ነገር ይሄ ልጅ በጣም መጥፎ ሰው እንደሆነና የእህትሽን ህይወት የሚያበላሽ ሰው መሆኑን ብቻ ማወቅሽ በቂ ነው። በቃ እና ቅድስት ሳታገባው ማለት ነው? አዎ፣ ግን አንቺ ስለዚህ ጉዳይ ምንም ነገር አትጨነቂ። ቅድስት ግን ትጨነቃለች። እሷ ምንም አትሆንም፣ አታስቢሽ። ሄሎኒ ፍቅር፣ እንዴት ነሽ? ደህና ነሽ? ደህና ነኝ። ይቅርታሽ። ይቅር በለኝ። እንዲህ አረ በጭራሽ። እንዴ አንቺ ይቅርታ ማለት የለብሽም የኔ ፍቅር። በእርግጠኝነት ስላላወቀና ከሰው ጋር ተመሳስለበት ነው የሚሆነው። ስለዚህ ትንሽ ጊዜ ብቻ አስጠኝ እሺ? አዎ እኔም እንደዛ ነው የገመትኩት። እሺ በቃ ነገ ከቻልኩ አገኛለሁ። ቻው። ደህና ነሽ? አዎ። ትናንትና ስለተፈጠረው ነገር ይቅርታ አልጠይቅሽም፣ ምክንያቱም ሁሉም ነገር ሲገባሽ ስለምታመሰግኝ። ግርማ፣ እንድታወ ከፈለግ ትክክለኛውን ነገር ነግረህ ልታሳምነኝ ይገባል አይደለ? አዎ፣ ሁሉንም ነገር ጊዜው ሲደርስ አሳውቅሻለሁ። እስከዛ ግን እኔ የምልሽ ነገር ብቻ አድርጊ። ደግሞ ይኸውልሽ፣ ስመለስ እፈልግሻለሁ። የትም ቦታ እንዳትሄጂ እዚሁ ጠብቂ። ኤዱዬ፣ ገና ያንቺን አዘን ሳልወጣ የመጣብንን ብታይ። ግን አይዞሽ፣ የፈለገ ነገር ቢመጣ ሁለተኛ ስህተት አልሰራም። እህታችንን አሳልፌ አልሰጣትም። ትተማመኝብኛለሽ አይደል? ደግሞስ አንቺስ ብትኖሪ ይህንን አይደል የምታደርጊ? ምንም እኮ አላስተረፈህም። አይ ትንሽ ነው፣ ግድ የለም። የእኔ ጌታ፣ በጣም ፈርቻለሁ። ለምን? እኔ እንጃ፣ በቃ ዝም ብዬ ማጣ ማጣ እየመሰለኝ ነው። የእኔ ቆንጆ፣ መቼም ቢሆን አታጭኝም፣ ሁሌም አብሬሻለሁ። ይኸውልህ ግሩሜ፣ ምንም ነገር ሳትዋሽ አሁን የምጠይቅህን ጥያቄ መልስልኝ። እሺ ጠይቅኝ። ምንድን ነው? ትናንትና ለምንድን ነው ወንድሜ እንደዛ ሲሆን የነበረው?
ቆየት ነው የምትተዋወቁት? ኪዱ እነን ራሱን ብትጠይቀ ይሻልሽም። ለምን? እኔ ከትላንትና በፊት የትም አይቼው አላቀማ። ኪዲሙች ይያልኩሽ አምናለሁ እኔ ጌታ። ሲጀምርኩ ሰው ተመሳስሎበት ይሆናል ብዬ ነበር ያሰብኩት። ቆይ እሱ ግን ምን አለሽ? የት ነው ማቀው? ምን አድርጎኝ ነው አለሽ? እሱ ምንም ነገር ሊነግረኝ ፍቃደኛ አይደለም። ብቻ ካንተ ጋር ማቆም እንዳለብኝ ነው የነገረኝ። ለማንኛውም ምን ይልድ? ከመጣ ደግሞ ይገለኛል። ንቀት ነው? ትጋሪ ንቀት ነው ወይ? እኔ ልጅ እንዳታገኙ ያልኩሽ ሄደሽ አግኝተሽው መጣሽ አይደል? አረ እሺ ዝጊ። አይደለም ይሄንን ገዝም ብጣን ጋር አውቃለሁ። እሺ አሁን ንገሪ፣ ለምን ያገኘሽው? አግኝቻለሁ። ምን ነው ደበረ? ዛሬም አግኝቻለሁ፣ ወደፊትም አገኘዋለሁ። ምክንያቱም ስለምወደው። ምን ምንም በማላውቀው ነገር እስካሁን ድረስ በስሜቴ ስቀልድ ዝም አልኩ። ይኸውልሽ አሁን እያረግሽው ያለሽው ነገር ይህንን ቤተሰብ እንደሚበታትነው ማወቅ መቻል አለብሽ። ለምን? አንተ ስላልፈለግከው ነው ወይስ ከማትወደው ሰው ጋር አብሬ ስለሆንኩ? አይደለም አይደለም። ይኸውልሽ ይህን ነገር እንድነግርሽ አትገፋፊኝ። ይህን ነገር ከነገርኩሽ አንቺንም እድልንም አጣችኋለሁ እኮ። ለምን? ምክንያቱም ግርማ የእድል አባት ነው።
ወንድሜ ሰሞኑን ግን እዚህ ቤት እየተፈጠረ ያለው ነገር ምንም እየገባኝ አይደለም። ምን ተፈጠረ ድልዬ? መልሳኔ ነው ትጠይቀኛለህ እንዴ? ያ ሰውዬ ነው እኛ ቤት ከመጣ ጀምሮ አንተም ቅድስን ተቀያይራችሁ ይብኛል። ሰውዬው ግን ማን ነው? ማን? አረ ማንም አይደለም። ደግሞ ዝም ብሎ መጥፎ ሰው ነው ብዬ ነግሬሻለሁ አይደለም እንዴ? አይ ደግሞ ያ በፊት ሳቅና ጨዋታችን አፈቀኛ። አይዞሽ ድልዬ፣ ትንሽ ጊዜ ብቻ አስጪ። ትንሽ ጊዜ ሁሉም ነገር በቅርቡ ይስተካከላል። እሺ ወንድሜ። ወይ ድልዬ፣ እናቴ ናፈቀችኝ አትወስደኝ? እሺ ወስድሻለሁ። ደግሞ አንቺን ከኔ ማንም ነጥሎ አይወስድሽም። እሺ ነይ እኔ ደግሞ ለምንድን ነው ምግብሽን በደንብ ያልበላሽው? ጠግቤ ነው ወንድሜ። ዋ ዛሬ አላስጨንቅሽም ብዬ ነው ዝም ያልኩሽ። ከዚህ በኋላ ግን በደንብ መብላት አለብሽ። እሺ ዳኒ። ደግሞ ነገ ትምህርት እረፍት ስለሆንሽ እናትሽ ጋር ወስድሻለሁ። እሺ ምንድን ነው የኔ ፍቅር? በሰላም ነው? ምን ለሰላም መጣ? ንገረኝ፣ ምን ትሰራለህ? ምንድን ነው የምትይው? ነገር ሊገባኝ አልቻለም። ስልክ ስደውል አታነሽም። ይኸው እዚህ ስመጣ ደግሞ እንደዚህ ታመነጫጭቅኛለሽ። ምንድን ነው የተፈጠረ ነገር አለ? ሲያዩሁማ የሰራኸውን የማታውቅ ምስኪን ትመስላለህ። አረመኔ ነህ። እሺ ሁለተኛ እዚህ በር ጋር ላይህ አልፈልግም። ይቅርታ፣ አንዴ ላናግርህ ፈልጌ ነበር። ምን ፈለግ? ቆይ አንተ ሰውዬ ከእኔ ምንድን ነው የምትፈልገው? ለምንድን ነው ከቤተሰቦች የማትርቀው? ይኸውልህ፣ እኔ እኮ ለዚች ለአንድ ህፃን ልጅ ልኑርላት ብዬ እንጂ እኮ አንተ ወደ ሰማይ ቤት መላክ ከነበረብህ በጣም ዘግይተሃል። እንዴ ቆይ ለምንድን ነው እንደዚህ የምታወራው? ምን አድርጌ ነው? እኔ እንዳላደርግህ ሁለተኛ ፊት ለፊቴ እንዳትቆም። አንተ የሰውን ህይወት የመበጥበጥ መብት ማን የሰጠ? አንድ ነገር ልንገር አይደለ፣ ቅድስትን በጣም ነው የማፈቅራት። ቅድስት ማለት የኔና የኔ ብቻ ነች። ምንድን ነው ደህና ነሽ? አዎ። ምግብ ግን በስነ ስርዓት እየበላሽ አይደለም። ከዚህ በላይ ደግሞ ራስሽ እንድትጎጂ አልፈልግም። እባክህን ይቅርታ አድርግልኝ ወንድሜ። ኧረ ኪዱ ተነሺ። አንተ ልክ ነበርክ፣ እኔ ተሳስቻለሁ፣ ይቅር በለኝ። እሺ ተነሺ እና እናውራ። ተነሺ። ይቅር ካላልከኝ አልነሳም። እሺ ይቅር ብዬሻለሁ። ተነሺ ተነሺ። በጣም አመሰግናለሁ። ቁጭ በይ። ይኸውልሽ አንቺ አውቀሽና ፈልገሽ ያደረግሽው ምንም አይነት ነገር የለም። ዋናው በመካከላችሁ ሳይፈጠር እንኳንም በጊዜው ደረስንበት። ምን ነው የተፈጠረ ነገር አለ? አረ ምንም አልተፈጠረም። እንደሱ ነው የሚሻለው።
ምንድን ነው እየሆነ ያለው? ፈጣሪ ጸሎቴን ሰማኝ፣ ግራ ጎኔን ሰጠኝ ብዬ ሳልጨርስ። ግሩም፣ የሆነ ነገርማ ማድረግ አለብን። አዎ፣ በምን ምክንያት እንደዚህ እንደሆነች ከራሷ አፍ ምን እንደሆነች ማጣራት አለብኝ። ከራሷ አፍ የተፈጠረ ነገር አለ? እድልዬ፣ አሁን ደስ አለሽ? አዎ ወንድሜ፣ አሁን በጣም ደስ ብሎኛል። እናትሽም ደስ ይላታል። በሚቀጥለው ስትመጣ ልጄን ይዘህልኝና ብላኝ ነበር። እና ጥላህ መጣ? ጥዬሽ ለመምጣት ፈልጌ አይደለም፣ ግን ከእናትሽ ጋር የምናወራው ሚስጥር ስለነበረ ነው። እነዛ ከሆነ እሺ። በሽ፣ አሁን ተሰናበቻትና እንሂድ። አንተ ሰው ተው እንዴ! ህመሜን እንኳን እንዳሰምን ፍቀድልኝ እንጂ። እኔስ ምንም በማላውቀው ምክንያት አንቺን አትቼ መኖር ምችል ይመስልሻል? አንተ ቀልድ ምን አለብህ? አሁን ዳኒ ሳይመጣ ከዚህ ሂድ። ዳኒ ዳኒ ዳኒ! እንዴ ዳኒ ማን ነው? እሱ ደስ ስላለው ብቻ ምን ሊያየው? እሱ ምን ስለሆነ ነው? እንደውም ከዚህ ንቅንቅ አልልም። ብትሄድ ይሻልሃል። በኋላ ችግር የለውም። የፈለገው ይምጣብኝ፣ ተዘጋጅቼ ነው የመጣሁት። እሺ አሁን ሂድና እኔ ደውዬ አገኘሃለሁ። አላምንሽም። እመነኝ፣ ነገ ደውልልሃለሁ። አሁን ግን ከዚህ ሂድ። እህት አለም፣ ኧረ ተነሽ! እስከ ስንት ሰዓት ነው የምተኘው? ወጣ በይና ንፋስ እንኳን ይንካሽ እንጂ። አንቺ ቅድሴ፣ ምን የት ነሽ? ስልኩ ማሹ። ቆይ ከዚህ በላይ እንዴት ነው ህይወት መበጥበጥ የምትፈልገው? መጀመሪያ ተረጋግተሽ ቁጭ ብለሽ ብናወራ ይሻላል። ብቀመጥም ምንም የሚቀየር ነገር የለም እኮ። ለምን? ምክንያቱም እኔም ያንተ አንተም የኔ መሆን አንችልም። ለምን? በቃ እርሳኝ እርሳኝ። እንድረሳሽ የምትፈልጊ ከሆነ ጥያቄን በትክክል መልሽልኝ። ለምን? ምክንያቱም እድል ያንተ ልጅ ነች። ምን? እንዴት? እንዴ? ቆይ አንቺ እኔ ደንታ ነሽ?
ነገርሽው? አዎ። ምን እንዳደረግሽ ግን ታውቆሻል? እና ምን ማድረግ ነበረብኝ? አንተ በወጣ ቁጥር የመጣ ሳስጨንቀኝ እንድትተወኝ ብዬ ነው። በዛ ላይ ደግሞ በር ላይ ግን ተው እስክትጋደሉ ድረስ መጠበቅ አለብኝ? እድልን አሳልፈሽ እንደሰጠሻት ቁጥር እሺ? ምን? አዎ። እዚህ ቤት ውስጥ ለአብራኩ ክፋይ እንዳለች ያወቀ አርፎ የሚቀመጥ ይመስልሻል? በጭራሽ። ኧረ እባክሽ በህግ እንኳን ቢጠይቅ መብቱ ነው። እሺ መብቱ ነው። እኔ በህይወት እያለሁ ይህንን በፍጹም ላደርገው አይችልም። ኧረ እባክሽ ና ድላዊት ልጅ ናት ውሰዳት ካልሽ በኋላ እንደዚህ መፎከር ምንም ያመጣልሽ መስሎሽ? መጀመሪያውንም ነግሬሽ ነበር ምንም ነገር አትናገሪ እኔንም አታናግሪም ብዬ። ይኸው እንደለፋሁት ሁሉንም ነገር አበላሸሽ። ልፋቴን ሁሉ ምን አስቀረሽው? ምን አላርፈሽ ብትቀመጪ? ፈጣሪ ሆይ ጥፋቴ ለይቅርታና ለምህረት እንደማይመች አውቃለሁ። ግን እንዴት እንደዚህ አድርገህ ትቀጣኛለህ? እሺ አሁን ምንድን ነው ማድረግ ያለብኝ? የኔ ጀግና ወንድሜ፣ ማታ ከቅድስ ጋር ስታወሩት የነበረው ነገር እውነት ነው? ምን አወራን? ሁሉን የሚያወራችሁትን ነገር ሰምቻለሁ። ምን? የቅድስት ፍቅረኛ ያኔ የእውነተኛ አባቴ ነው? ኧረ አይደለም፣ በፍጹም አይሆንም። ይኸውልሽ ድልዬ፣ እኔ እንደ አባትሽ፣ ቅድስ ደግሞ እንደ እናትሽ ነን። እሺ ተነሽ። ይኸውልሽ እመኝ ኪዲ፣ ምንም እኔ አውቄ ያደረግኩት ነገር የለም። ቆይ እሺ፣ እኔ ምን አድርግ ነው የምትለኝ? ምንም አድርግ ያላልኩሽም፣ ቢያንስ አንድ ጊዜ አናግሪኝ። ምንም የማናገርክ ነገር የለም። ይኸውልሽ ቢያንስ ልጄን ያልከው፣ ስለዚህ ጉዳይ አይደለም ለማውራት፣ ለራስህ እንኳን ደግመህ እንዳታስበው እሺ? ኪዲ፣ ሄሎ ኪዲ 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 አንተ ሰውዬ፣ ምን ልታረግ መጣ? እኔ ምን ይቅር እልሃለሁ? እሱ የፈጣሪው አምላክ ይቅር ይበል እንጂ። ግድ የለህም፣ ይቅርታ አድርግልኝ። ባለፈውም የተናገርኩ ነገር በጣም ጸጽቶኛል። እባክህን ይቅር በል። አሁን እሺ፣ ከእግሬ ላይ ተነስ። ግድ የለህም፣ ይቅርታ አድርግልኝ። እኔን ደስ ይበለኝ፣ ይቅርታ አድርግልኝ። እባክህን ከእግሬ ላይ ተነስ። እንደዚህ በመሆን ምንም የሚለወጥ ነገር የለም። ግድ የለህም፣ ይኸውልህ፣ ይቅርታ አድርግልኝ። በቃ እኔን ደስ ይበለኝ፣ እባክህን። ምን አስበህ እንደመጣ በደንብ ገብቶኛል። ከዚህ በኋላ እዚች በር ላይ ድርሽ እንዳትልሽ።
አየሽ አይደል ምን እንዳደረሽ? ከዚህ በኋላ በምንም ሁኔታ ላስቆመው አልችል። እኔ እኮ እንዲተውኝ ብዬ ነው እንደዚህ ያደረኩት። እባክሽ እንዲተውሽ ሊጠፋ ያለ እሳት ላይ ቤንዚን አርከፍክፈሽ ነው የሚተውሽ? ይኸውልሽ ከዚህ በኋላ ይሄ ጉዳይ ያንቺና የእሱ ብቻ ጉዳይ አይደለም፣ የዚህ ቤተሰብ የመበተንና ያለመበተን ጉዳይ ነው። ወይ ካልሆነ እንክሰሰው እንዴ? ጭራሽ ቆይሽ። ታዲያ እኔ ምን ላደርግ? ጨነቀኝ እኮ። ከጨነቀሽ ምን ታደርጊያለሽ መሰለሽ? ዝም በይ ዝም በይ። ያንቺ አፍ በተከፈተ ቁጥር ብዙ የሚከፈቱ ቀዳዶች አሉ። ስለዚህ በቃ ዝም በይ። ኡፍ የኔ ቆንጆ ዘንድሮም አንደኛ ነው የምትወጪልኝ አይደል? አዎ። መጠርጠሩስ ወንድሜ? ኩራቴ እኮ ነሽ አንተ። ብላኔ ኩራቴ ነው። ደግሞ እዚህ ምድር ላይ የመኖሬ ምክንያት አንቺ መሆንሽ እንዳትረሽ እሺ? እኔም ሳድግ ላንተና ለእቴ ነው የምኖረው። አአ አንቺማ ለራስሽ ነው መኖር ያለብሽ። ትላንትና ሚስ ምን አለሽ መሰለ ወንድሜ? ምን አለች? ወንዙ ጋር ስንደርስ እንሻገራለን። አሀ ገባኝ። ሲደርስ እናያለን ማለትሽ ነው? አዎ። ነገሮች ተለ ይገባል። የኔ ቆንጆ ቆየቴን የምትክ ዝም ብዬ አንስቼ የምሰጥ ይመስላል? ኧረ እኔ እንደዛ እኮ አይደለም ያልኩት። እና እሺ ምንድን ነው እያልክ ያለው? አንተም ቅድስትም ይቅርታ እንድታደርጉልኝ ይፈልጋሉ። እሺ ይቅርታ አድርገንልሃል፣ ግን በቃ ትሆን። አልገባህም እኮ በእኔ ጫማ ውስጥ ሆነ ብታየው ምን ያህል በጸጸት እየተገበገብኩ እንደሆነ ይገባሃል። ከተጸጸትክ ለወደፊቱ ህይወት እንደዚህ አይነት ነገር አለመድገም ነዋ። አዎ እሱማ። ግን ኤደን በእኔ ምክንያት እንደ ሞተች ሳስብ። ይኸውልህ ኤደን ልጇን ተንከባክቤ ባላሳድጋት አጽሟ ይወቅሰኛል ብዬ ነው እንጂ አንተ እኮ ከሞት ቆይተሃል። ይህኔ እገልህ ነበር። አውቃለሁ። ምን አሁንስ የቁም ሬሳ አይደለሁ እንዴ? ለማንኛውም የቅድስት ነገር አውቀ ስላላደረግኩ ምሬሃለሁ። ከዚህ በኋላ ግን እዛ ሰፈርም ሆነ እኔ አካባቢ ላይ እንዳላይክ። አንድ የመጨረሻ ነገር ላስቸግር ነበር። ምን? እድልን። አንተ ሰውዬ ደጋግሜ ነግሬሃለሁ፣ የእድልን ጉዳይ ከነመፈጠሯ እርሳት ብዬ ደጋግሜ ነግሬሃለሁ። እንዲህ አልችልማ። ኧረ እባክህ አትችልም እንዴ? እስካሁን ስንት ነገር ችለ ኖረሃል። እሺ እሺ ቅድስት፣ እንደማያውቅ ሆነ ሁሉም ነገር ጥሩ ይመስላል። እንዴ ዶክተር፣ ምን ማለት ነው? ሆዴን እኮ ጥሩ ነገር እየተሰማኝ አይደለም። ታዲያ ይሄ እኮ በመጀመሪያው እርግዝና ወራት የሚያጋጥም ጉዳይ ነው። ምን? አዎ፣ እዚህ ላይ ውጤትሽ እንደሚያሳየኝ ከሆነ የአንድ ወር ከ15 ቀን ጽንስ በማህፀንሽ ውስጥ አለ። ከሰው ጋር ተመሳስሎብን እንዳይሆን ዶክተር ቼክ አድርገው። ቅድስት ነሽ አይደለም? ይሄ በፍጹም ሊሆን አይችልም። ምን ነው ችግር አለ ቅድስት? ታዲያ ይሄ እኮ በመጀመሪያው እርግዝና ወራት የሚያጋጥም ጉዳይ ነው። ከሰው ጋር ተመሳስሎብን እንዳይሆን ዶክተር ቼክ አድርገው። ቅድስት ነሽ አይደለም?
ደህና ምሽሽ። ደህና ነኝ። ደህና ምሽሽ። ምን አልቀሰሻል እንዴ? ኧረ አላለቀስኩም። ቅርብ ሰዓት ከእንቅልፌ ስለነቃ ይሆናል። ግን ደህና ነሽ አይደል? ደህና ነኝ። ምን ነው? አይ ምንም፣ ዝም ብዬ ነው። በቃ አረብሽሽ፣ ተኝ። ደህና ደር። ደህና ደር። ሰላም ነው? ይቅርታ አንዴ ሰላም ልበላት። ሄይ እድል፣ እንዴት ነሽ? ደህና። ይቅርታ አስቆምኳችሁ አይደል? እንግዲህ እናመሰግናለን። እንደ አባቴ ነህ እንዴ? እድል፣ ስለዚህ ጉዳይ ስንት ነው የተነጋገርነው? እንደዚህ ተናንቀናል? ጭራሽ እንደዚህ አይነት ድፍረት! ቆይኔ ማለት ነው። ምን? ምንድን ነው ይሄ? ንገሪኝ፣ ምንድን ነው? ወንድሜ፣ ምንም ማድረግ አልቻልኩም ነበር፣ ረፈደብኝ። ይሄ በጭራሽ ሊሆን አይችልም። ታስወጪዋለሽ። እሺ ወንድሜ፣ የምትለኝን ሁሉ አደርጋለሁ። ግን አሁን በንዴት ማየውን ነገር እንዳታደርግ ተረጋጋ። በቃ በቃ፣ ይህ ነገር መስመር አልፏል። በቃሽ። ላስቆምክ? ላስቆምክ? ላስቆም ማለት አልገባኝም። ከምንድን ነው የምታስቆም? ለወደፊቱ የምትጫወትባቸውን ሴቶች ነፍስ ለመታደግ። ዳኒ፣ እያወራ ያለው ነገር ምንም አልገባኝም። ቅድስት ነፍሰ ጡር እንደሆነች ታውቃለህ? ምን? እንደዛ የምወዳትና የምንከባከባትን እንደ አይኔ ብሌን የማያትን እህቴ ስትነጥቀኝ ዝም ብዬ የማይክ ይመስላል? ይህ እንዴት ሊሆን ይችላል? እኔ እንዴት አውቃለሁ? እሱንማ አንተ ነው የምታውቀው። እኔ አንድና ብቸኛ የማውቀው ነገር አንተን እንዴት አድርጌ ማስቆም እንደምችል።
ልቀቂኝ አልኩሽ ልቀቂኝ። ሁሉም ነገር አልፎ ለዛሬ ይበቃናል። ዳኒ ገፍትሩን ሲወድቅ በማጸኒ ውስጥ የነበረው ጽንስ ተጨናገፈ። ግሩም ዳኒ መክሰስ እንደማይፈልግና ጥፋቱም እሱ እንደሆነ ለፍርድ ቤቱ ተናግሮ ዛሬ ከወራት በኋላ ዳኒ ልናየው ነው። ግሩምም ህይወቱን እስከ መከፈል በሚደርስ መስዋዕትነት ቤተሰባችንን ተቀላቅሏል። በፈጣሪ ቸርነት ለዛሬ ደርሰናል። የወደፊቱን ደግሞ ከፈጣሪ በቀር ማን ያውቀዋል።